የሚሰራው በጉራጌ ዞን በጌታ ወረዳ እንስሳትና አሳ ጽሕፈት ቤት በዶሮ ሀብት ልማት ላይ የሚሰራው ዛሬ ከእናንተ ጋር በአነስተኛ በዶሮ አረባቢ ዘዴ ላይ ከእኔ ጋር ቆይታ እናደርጋለን። ቆይታ የምናደርጋቸው አጠቃላይ የዶሮ አረባብ ዘዴ በአነስተኛ አረባብ ዘዴ ላይ ያለውን አንዱ አርሶ አደሩ ጋር ተገኝቼ ያ አርሶ አደር በራሱ ተነሳሽነት በአካባቢ ከሚያገኘው ከቁሳቁሶች አግኝቶ በመስራት ላይ ወይ ደግሞ ሰርቶ የተገኘውን የዶሮ አረባብ ዘዴ ከእኔ ጋር ቆይታ እንድታደርጉ ቀጣይ የምናደርጋቸው በዋናነት የዶሮ አመጋገብ፣ የዶሮ ጤናቸው፣ የዶሮ ቤት ውስጥ ምን ይመስላል የሚለውን ነገር በአጠቃላይ በተግባር ላይ ስለምናይ አሁን ቀጥታ ወደዛ እየሄዱ ስለሆነ በጥሞና ተከታተሉ። እንደምን ከረማችሁ? እንዴት ናችሁ? ሰላም ናችሁ ወይ? ዶሮዎቹ እንክብካቤ እንዴት ነው? በጣም እያንከባከባችሁ ነው? እንዴት ነው? እንደምን ዋልክ አቤለዘር? ሰላም ነህ? ያው ዶሮአችን እየተንከባከብን ነው። ውሃም ምግባቸውን ሰጥተን ስንወጣ ነው የመጣ። እኔም የመጣሁት በዚህ ጉዳይ ላይ እንድንማማር ነው። አቤኒዘር እና እንግዲህ አይተዋል። ስለዚህ ቁጭ ብለን እና ልናገር ይሻላል። በጣም ደስ ይለኛል ቁጭ ብለን ብንነጋገር። እሺ አረፍ ብለን እናወራ። እሺ አረፍ ብለን እንነጋገር። እትዬ ሙርጋት በጣም ነው የሚያመሰግነው፣ ያው ጊዜያችሁን ሰጣችሁ በፍቃደኝነት እዚህ ቦታ ቁጭ ብላችሁ ስለ ዶሮ እንድናወራ ዘንድ ያው ጊዜያችሁን ስለሰጣችሁን በጣም አመሰግናለሁ። እስቲ ስለ ዶሮ ጥቅም የምታውቁት ነገር ካለ ብታስረዱኝ። ዶሮ ጥቅሙ እንቁላል በጣም ይጠቅማል። እና ያው ማፈልፈልም ብትል ዶሮ ማባዛትም ብትል ይቻላል። ደግሞ ወደ ከብቱም ራሱ ውሰድ ብትል የዶሮ ጥቅም በእንቁላሉ እንቁላሉ ራሱ መሽጠ ወደ ሌላውም መውሰድ ወደ ከብቶቹ ወደ በጎቹ መውሰድ ይቻላል። እንግዲህ አንተ ከጎበዝ ወደ እሱ ካተኮርክ በጣም ገቢነት አለው ዶሮ። አሁን በእኛ በትብብር አሁን እንዳየኸው ልጆቻችንም እኔም ባለቤቴም ተባብረን እንደዚህ እያሳደግ ነው። ምግባቸው በስርዓት ጠዋትም ከሰዓትም ማታም በቃ ቦታቸው ጠርገን አጽድተን ውሃቸውም ሁሉም ነገራቸው እንደዛ ተባብረን እያሳደግ ነው። እኔ አሁን እሷ ካለችው ነገር ተጨማሪ ምለው ምንድን ነው እና ዶሮ በጣም ጥቅም አለው። ትልቁ ጥቅሙ ምንድን ነው? ለብዙ ነገር እና መሆን የሚቻልበት መንገድ እንደሆነ ያው እና ግልጽ ነው። እና ስለዚህ ዶሮ እና ማርባት ከሌሎች እንስሳዎች የተለየ ነገር፣ ሌሎች ያደክማሉ፣ ሌሎች ደግሞ እና አዝርትም ቢሆን እና ያደክማል። ዶሮ በትንሽ ነገር ምን ማድረግ እንችላለን? በትንሽ ቦታ ትልቅ ነገር እና ትልቅ ሀብት ማፍራት እንችላለን። ስለዚህ ቦታ አይወስድም፣ ብዙ ጉልበት አይወስድም እና የሚለው ነገር ተጨማሪ ነገር ይህንን ነው ያለኝ። እሺ በጣም አመሰግናለሁ። ያላችሁት ነገር ያው ትክክል ነው። ደስ የሚለው ነገር በትብብር መስራታችሁ በጣም ያው ለብዙ አርሶ አደር አስተማሪ የሚሆን ነገር ነው። ይህን ሁሉን ካደረግን በኋላ በአንድ ላይ ምንድን ነው መጨረሻው የሚሆነው? እንቁላል ወይ ደግሞ ለምግብነት ይጠቅመናል ማለት ነው። ስለዚህ ቀጣይስ ምንድን ነው የምናደርገው? አሁን ቀጣይ እንግዲህ ቤት መስራት ነው። ሰርተን ያው ሰፊ ቤት ሰርተን በሰፊ ቤት ያው በትንሽ የጀመርነውም በስፋትም መስራት ነው ያለብን። ጥቅሙ ያው ስላየ ነው እንግዲህ አስፍተን መሄድ ነው። እሺ ተጨማሪ ምንድነው? በቤት የመጀመሪያ ዋና ነገር ነው
ቤት ሳይኖር እና ዶሮ አረባለው ማለት እና ላውሪ አሳልፎ መስጠት ወይም ተጠቃሚ ያለ መሆኑን እንግዲህ እንንገልጻለን። በጣም ጥሩ ነው። ያው የሰጥ ማለት የነገራችሁት ነገር ሁሉ በጣም ጥሩ ነው። የሚያስፈልገው ነገር በደንብ አውቃችኋል። ቤት ያስፈልጊ እንደሆነም ደግሞ በደንብ አውቃችኋል። እሺ፣ ቀጣይስ ደግሞ ቤቱ ከተሰራ በኋላ ምን እናደርጋቸው ነገሮች ምንድናቸው? ቀጣዩ ነገር ያው ቤት ከሰራን ወዲህ የዶሮአችን ምግብ ምናዘጋጀው ምግቡ ያው አንዴ ያ በቆሎ፣ ስንዴ፣ ድንች፣ ቆጮ፣ እንጀራ ያው በየአይነት ማለት አንድ አይነት ምግብ ሳይሆን በሁሉም ያው የተደባለቀ በሁሉም አይነት የተመጠነ ምጣኔ ማለት ነው። እና አንዳንዴም ቋንጤም ወርደን ያው ምጣኔ አለ በሚዛን ገዝተን ቅቡንም እንደዛ አድርገን ነው የምንመግበዋቸው ማለት ነው። ቅድም ያው እሷ እንደነገረችህ ትንሽ ተጨማሪ ነገር ለማድረግ ነው እና የምሞክረው ምንድን ነው ትልቁ ነገር መኖ ያው በሁለት ነው የምናዘጋጀው። ምጥን መኖ አለ እንግዲህ ከፋብሪካ የፋብሪካ ውጤቶች ሁሉም ነገር በሁሉም እና እንደ ሳይንሱ ተጠብቆ የተሰራ መኖ አለ። እሱን እናመጣለን። አንዳንዴ ያው ቋንጤ ይሄድን እና እሱን እናመጣለን። በተጨማሪ ደግሞ እዚሁ ራሳችን ጋር እናዘጋጃለን። የምናዘጋጀው ደግሞ ያ ምጥን መኖ የሚሆን እና ያን ለመተካት እና እንደሆነ ስለዚህ ገብስ ከበቆሎ፣ ከስንዴ፣ ከድንች፣ ከቆጮ፣ ጎመን፣ ሳርም ጭምር ማለት እነዚህ ሁሉ እና በአንድ እናዘጋጅና ለነዚህ ዶሮች እና እንመግባቸዋለን። ወደ ምጥን መኖ ያው ዘመናዊም ባይሆን እንዳርሶ አደር በዛ መልኩ እና እናዘጋጀዋለን የሚለው ነገር እና ይህንን እንዲወሰድልኝ ነው። በሌላ መልኩ ምንድን ነው የምናደርገው? ምግብ ብቻ ሰጥተን አንተዋቸው፣ ጤናቸው ደግሞ እንከባከባለን። የጤና ባለሙያ አለ። የጤና ባለሙያ ምንድን ነው የምናደርገው? ከዚህ የጤና ባለሙያ ያው በየጊዜ ክትባት እንዲያገኝ እንዲከተቡ እናደርጋለን። ክትትል እንዲያደርግልን እና መተው ደግሞ እንዲያዩልን እና በዛ መልኩ የምናደርግ መሆኑን ይህንን ነው ያለኝ ሀሳብ። ተጨማሪ ነገር ከሷ ማለት ነው። በጣም ጥሩ ነው። ያው የነገራችሁኝ ነገር ያው እንደተማራችሁ ባይሆንም ከጤናው ጋር ከማኖ ጋር በአንድ ላይ አጠር ባለ መልኩ ያስተማራችሁት ነገር የነገራችሁት ነገር ለአርሶ አደርም ደግሞ ትልቅ ትምህርት እንደሚሆን አምናለሁ። እና ቀጣይ ግን ይሄ ባልና ሚስት ተባብሮ የመስራቱ ጥቅሙ ምንድን ነው? አሁን ትብብሩ የባልና ሚስት ትብብር በጣም አሪፍ ነው። እንግዲህ እሱ ባይኖር ትብብር ባይኖረን ማሳም ቢሆን ዶሮአችንም ቢሆን ማደግ አይችሉም። አንድ ሰው ቢሰራ አንዴ ይደክማል። ድካም ሴት ደግሞ ወንድ መሀል ከሌለ ሴት ትንሽ ጊዜ ትደክማለች። ያው በትብብር በጣም መሄድም ደግሞ ማደግም ይቻላል። አሁን ያው ጓሮም ቢሆን ዶሮአችንም ቢሆን በውሃ ሰዓት በምግባቸው ሰዓት ያው ያለሱ ያለ ባለቤቴ ለብቻዬ መስራት አይቻልም። ልጆቼም ራሱ ያው እየገቡልን ከልጆቻችንም ጭምር እየሰራን ነው የምናልፈው እንጂ ለብቻችን መስራት ለብቻ ሰው ለአንድ ሰው ያው ይደክማል። ሰው ብዙ ትንሽ ጊዜ ሰርቶ ይደክማል። ለቅሶም ብንሄድ አንዳችን በአንዳችን ብንኖር ያው ቤታችን ባዶ አይሆንም። እንግዲህ ትብብር በጣም አሪፍ ነው። ትብብር የመሰለ ነገር የለም። ማሳም ብንሰራው በማሳውም በኩል ቢሆን አንድ ላይ ከሆንን ከልጆቻችንም ከተባበርን በቃ ማደግ እንጂ ያው ማነስ የለም። ምናልባት ቅድም ያወራችሁ ነገር የተናገረችው ነገር ትክክል ነው። እንግዲህ ሁለት ሰው በጋራ መሆኑ የትኛውም ነገር ማለት የትኛውም ትብብር ነው። እንግዲህ ምናልባት አብዛኛው ጊዜ እኛ አለመድንም እንጂ ባልና ሚስት እና ልጆች የጋራ ነገር ነው ውጤት የሚገኘው እና ስለዚህ በጋራ ሲሰራ ውጤት እና ይገኛል የሚለው ነገር እና ይህን ታሳቢ መሆን መቻል አለበት የሚለው ነገር በሌላ መልኩ ምንድን ነው እሷ ገጠመኝ ላትኖር ትችላለች፣ ልትታመም ትችላለች። ስለዚህ ዶሮዎችም ይሆን ማሳም ይሆን እኔ ነው ማንከባከብ። እኔ ደግሞ ልታመም እችላለሁ። አንዳንዴ ወጣ እላለሁ። ወጣ ባልኩበት ሰዓት ደግሞ እሷ ነው እንግዲህ እዚህ የምትሆነው። ስለዚህ እሷ ታንከባከባለች።
የጋራ ነው። የጋራ ነገር ብዙ ጊዜ አልተለመደም እንጂ በጋራ መስራታችን እና ወደ ትልቅ እና እድገት ውስጥ እና ያመጣልናልና ስለዚህ በጋራ መስራቱ ሁሌ ደግሞ የባልና የሚስት የልጆች ትብብር በጋራ ማደግ ይችላል። ስለዚህ ያልተለመደ ነገር እና እኛ ቤት ያለው በተለይነት በጋራ ነው መስራው። ስለዚህ የሷ ስራ ነው የኔ ስራ ነው አንደኝ ሁሉም ነገር ስንሰራ የትኛውም የርሻም የኑሯችንም የእንስሳትም በጋራ ነው መስራው። ስለዚህ የሷ ነው ይሄ ስራ እሷ አንቺ ስራ አይደለም እሷም ደግሞ ይሄ አንተ ስራ ነው አትል ሁላችንም የትኛውም ስራ በጋራ እንሰራለን በጋራም ደግሞ ወደ ለውጥ እና እየመጣን ነው። ስለዚህ እግዚአብሔር እናመሰግናለን እና ያለኝ ነገር ይሄ ነው። በጣም አመሰግናችኋለሁ። በጣም ጥሩ። ከዚህ ከሽያጩ ሌላ ለምን ለምን ነበር የምትጠቀሙት? እኛ ዶሮ ከሽያጭ ውስጥ ሌላ የምንጠቀመው ለምግብነት አርደን ያው እኔ እርጉዝ ስሆን ከመረቁም ከለብለቡም ያው እንጠቀማለን። ከዛም በተጨማሪ እንቁላሉን ከጎመኑም ከዱቄቱም ያው አርገን እንበላለን። እሺ አመሰግናለሁ። እና ወንድም አሚኒዘር እና ስለ ዶሮ በጣም አይነገርም በጣም ከባድ ነው። እና ዶሮ ከሌሎች እና እንስሶች የተለየ ነገር ነው። እንግዲህ በተለይ አሁን ዶሮ ታርዶ እኛ ቀድሞ ከምንሸጠው የተለየ ነገር ማለት ነው። ከሽያጭ የቀረን ነገር ምንድነው እናደርገው እናርደዋለን። ከዛ ይታረዳል እና የሚገርም ነገር ነው። አሁን ሙርጋት የምሰራው እና በተለይ የዶሮ ስጋ ማለት የሚያሰራው የተለያዩ አይነቶች የሉም። ሌላው ደግሞ ከተለያዩ እና ፍራፍሬዎች ጋር እና አብሮ ትሰራዋለች ከካሮት ጋር ስጋው ማለት ነው። ከካሮት ጋር እንደገና ደግሞ ከድንች ጋር እንደገና ደግሞ እንግዲህ እንቁላሉ ጋር የምሰራው በተለይ ከአትክልት ጋር አትክልት ዘሮች ደግሞ እና ድንች እንደገና ደግሞ ካሮት ጎመን እነዚህ አይነት የአትክልት ዘሮች እና በማምጣት ከነሱ ጋር እና አብሮ በጋራ በመስራት ስለዚህ ባለቤቴ እየሰራች ያለውን ነገር በጣም ይገርም ጉሩም የሆነ ነገር ማለት ነው። ስለዚህ ያን ምግብ ደግሞ በተለይ አሁን እርጉዝ በሆነች ሰዓት በጣም የምትጠቀመው እና ዶሮ በማረድ ስጋው በመጠቀም እንደገና ደግሞ እንቁላል ደግሞ እንደዚሁ በመጠቀም እርጉዝ በሆነች ሰዓት ይሄ ብቻ አይደለም እንደገና ደግሞ አሁን እርጉዝ በሆነች ሰዓት በጣም ጠቃሚነቱ ምንድነው በተለይ እሷ ውስጥ ያለው ጽንስ በጣም እና ልጁ በጣም ጠንካራ ልጅ ነው የሚወለደውና ስለዚህ አይምሮ ያለው ልጅ እና ይወለዳልና ስለዚህ ይሄ ብቻ አይደለም እንቁላሉ ደግሞ እንደገና ምንድነው እናደርገው ልክ ከስድስት ወር በኋላ ልጁ ከተወለደ ከስድስት ወር በኋላ ደግሞ የምናደርገው ምንድነው ልጁ ምግብ ሲፈልግ ባል ነው በራሱ በምንድነው በድንች እንደገና ደግሞ በካሮት ይሄ በማድረግ ገንፎ በቀጭኑ ገንፎ ይሰራና ማለት ነው ይሄ ልጅ በዛ መልኩ ይበላል። እሺ በጣም አመሰግናለሁ። ያው ከአትክልት ጋር ከሄል ጋር ስለ ዶሮ አስተዋጽኦ ደግሞ ስለ ዶሮ አመጋገብ እንዴት እንደሆነ በደንብ አርጋችሁ ነግራችኋል። በጣም አመሰግናለሁ። እዚ አሁን የነገራችሁኝ ነገር የተየሙርጋት እንዴት አርጋችሁ ነው የምታዘጋጁት? እስቲ እሱን ባጭሩ ብትነግሩ። የልጆች አመጋገብ ድንች እና ካሮት ቀቀላለሁ። ቀቅዬ ያው ፈጭቼ አድቄ ፈጨውና ያው ገንፎ ሰራዋለሁ እና ሁለቱንም ከበሰሉ ወዲህ እንቁላሏ መትቼ ድባልቃለሁ። ሲበስል ወጣ አርገውና ሲበስል ትንሽ የጨው ዘይት ጠባርጌ አወጣለሁ። ካወጣሁት ወዲህ ቂቤ በትንሽ ማንኪያ ጠባርጌ ያው ሲበርድ ግን በዚያ አበላለሁ። እሺ በተጨማሪ ምንድነው ከገንፎ ተጨማሪ የሆነ ልጆቻችን እድሜያቸው 6 ወር እንደገና 8 ወር 10 ወር እንደዛ ይያለ አመት ይያለ እንደዛ ይሄደ ያለው ምግቡም በዛ መልክ ነው ምን ጨምረው
በፊት ትንሽ ቀጠን ተደርጎ እየተሰራ የነበረው ነገር እና እንቁላሉ ትንሽ ወፈር ይደረጋል። ተጨማሪ ደግሞ ድንቹም ካሮቱም ይጨመራል። ወፈር እየተደረገ በእድሜያቸው መጠን እየጨመረ ነው። እንግዲህ ምናልባት በጣም ጥሩ ነው። ሁሉም አርሶ አደር በዚህ ልክ ቢያረክ አሪፍ ነው። ይሄንን ሁሉ ግን ከየት ነው የምታመጡት? በተለይ አሁን እነዚህ ነገሮች ከየት ይገኛሉ? ሁሉም ነገር እና ከጓሮ ነው የምናገኘው። እና ካሮት በሰፊ ያመርታለሁ፣ ጥቅልል ጎመን በሰፊ ያመርታለሁ፣ ጎመን ራሱ በሰፊ፣ ቆስታም እንደዚሁ። አስፈላጊ የሆኑ ነገሮች እንዳለ ጓሮ ላይ አሉ። ድንች ቢባል አስፈላጊ የሆነ ነገር ሁሉ እንዳለ ጓሮ ላይ አለ። እኛ ቤተሰቦቻችን በጋራ በዚያ መልኩ እና አዘጋጅተን እንመገባለን። ከዛም ደግሞ የቀረን ነገር ካለ ነው እንግዲህ ወደ ሌላ ተግባር ውስጥ መንገባ የሚለው ነገር አለኝና። እሺ፣ ከይሄ ሁሉ እናደርገው ከባለቤቴ ጋር ተመካክረን ነው እናደርገው። የሽያጭ የሆነው ወደ ሽያጭ፣ የምግብ የሆነው ወደ ምግብ አርገን ነው እንደዚህ ሆነን የምንሰራው ማለት ነው። በጣም አመሰግናችኋለሁ። ያው በጣም ጥሩ ነው አሁን የነገራችሁት ነገር። ሁሉም በዚህ ልክ አርሶ አደር እንዲያደርግ ያው ከፈተኛ የሆነ መልእክቴን ለማስተላለፍ ፈልጋለሁ። ነገር ግን ተጨማሪ የሚያደርጋቸው ነገሮች ምንድነው? አሁን የነገራችሁ ጥቅሞች እንዳሉ ሆኖ በጣም አመሰግናለሁ። አንደኛ ለልጆች ይሄን ነገር የምናደርገው በተለይ ከሁለት ዓመት በታች ላሉ ህጻናት፣ አንደኛ የአእምሯቸው እንዳይቀንጭር፣ የአእምሮ መቀንጨር እንዳይኖር፣ ሁለተኛ ደግሞ የአካል ብቃታቸው፣ ሶስተኛ አሁን በትምህርታቸውም በአተሳሰባቸው በቃ ሙሉ እንዲሆኑ ማለት ነው። በዋናነት ሌላ ተጨማሪ ማድረግ የምፈልገው ምንድነው? ከየትኛውም በሽታ እንዳይከላከሉ ለማድረግ የምትሉት ነገር በጣም ትክክለኛ ነገር ስለሆነ በጣም ነው የሚያመሰግናቸው። ሁሉም አርሶ አደር በዚህ ልክ ይህንን ነገር እንዲያደርግ መልእክቴን አስተላልፋለሁ። አመሰግናቸዋለሁ። እሺ፣ በጣም ጥሩ። ያው ዛሬ ከእናንተ ጋር የነበረኝ ቆይታ በዚህ እንጨርሳለን። ልጆቻችሁንም እናንተንም ያው እግዚአብሔር ጥሩ ስራ ላይ ያገጥመን። ጨርሰናል። በሌላ ጊዜ እስከምንገናኝ ድረስ ቻው። መልካም ጊዜ ይሁንላችሁ። እሺ፣ እናመሰግናለን። አትጥፋ፣ አትጥፋ፣ አትጥፋ። ዛሬ ባደረግነው ቆይታ በተለይም አቶ ገብሩ ኮላና ከባለቤታቸው ጋር ሙርጋት ሀብቴ ጋር ያደረግነው ቆይታ በጣም ደስ የሚል ነው። ምክንያቱም ምንድነው ስራቸው በዶሮ እርባታ ላይ በተለይም ዛሬ በዶሮ እርባታ ስራ ላይ ያየነው በእነሱ ዙሪያ ምንድነው በትብብር የሚሰሩት ስራ በጣም አስተማሪ የሆኑ ነገሮች ናቸው። ሁሉም አርሶ አደር በየልማት ሁሉ ነው በየቀበሌው በዚህ ልክ ቢሰራ አንደኛ ወረዳችንን ከፍተኛ የዶሮ እርባታ ውጤት ማምጣት ይችላል። አጠቃላይ የግብርና ተግባራትን በዚህ ትብብር መስራት የተሻለ ውጤት እንደሚያመጣ ሁላችንም በዚህ ዛሬ ቆይታ ባደረግነው በጣም ትክክለኛ የሆነው በእይታ የሚታየው የሚዳሰስ የሚጨበጥ ትምህርት በደንብ እንዳገኛችሁ በጣም ደስ ብሎኛል። እናንተም ደግሞ በዚህ ልክ ባልና ሚስት እየሆናችሁ በትብብር እንድትሰሩ የተሻለ ውጤት እንደምታመጡ በጣም እርግጠኛ ይሆናለሁ። ስላዳመጣችሁኝ በጣም ነው የሚያመሰግናችሁ። እንግዲህ አርሶ አደሮች በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ቆዩልን። ዳኪኖ ጀጥበነሙና ዳኪኖ